የተከበራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርጥ ሚዲያን ስለምትከታተሉ ሐሳብ አስተያየቶቻችሁን ስለምትሰጡን እንደዚሁም ሰብስክራይብ ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃ፣ ዜና ጥንቅሮችን እንደዚሁም ትንታኔዎችንና እይታዎችን ባልተዛነፈ መልኩ ሚዛኑን ጠብቆ ወደ እናንተ ማድረሱን ይቀጥላል። የፈረንጆቹ አዲስ አመት ሊገባ አንድ ቀን ብቻ ቀርቶታል። ስለዚህም በመላው ዓለም የምትገኙ ኢትዮጵያንም ሆናችሁ ኤርትራውያን መልካም አዲስ አመት እንዲሆንላችሁና መልካም ጊዜ እንድታሳልፉ ምርጥ ሚዲያ ይመኛል። የዛሬ እንግዲህ ለየት ያለ ጉዳይ ይዘናል። በተለይም ደግሞ ከጤና ጋር በተያያዘ እንደዚሁም ከሕክምና ጋር በተያያዘ ሐኪሞች ለምን ጽሑፋቸው አይነበብም ስንል ጠይቀን ምላሽ አግኝተናል። ለበርካቶቻችሁ በጥያቄነት ለረጅም ጊዜ የቆየ ይመስለናል። በዚህም እንግዲህ እኛም በምርጥ ሚዲያ ምላሽ ለመስጠት ተዘጋጅተናል። ከእናንተ የሚጠበቀው ከምርጥ ሚዲያ ጋር አብራችሁ መቆየት ብቻ ነው። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ። በተለያየ ምክንያት የሕክምና ደጃፍ ሊረግጡ ይችላሉ። ቀላል ለሆነ ራስ ምታትም ሆነ ተኝቶ ለመታከም ፈውስ በእጅ ነው የተባለ ዶክተር ባለበት እርሶም አይጠፉም። አይኔ ለበሽታ እጅ አልሰጥም ቢሉ እንኳን አንድ ቀን እግር ጥሎት ሐኪም ፊት መቅረቦ አይቀርም። ለሐኪሙ ሽቅብ ሽቅብ ይለኛል፣ ወገቤን ከፍሎ ያመኛል፣ ጭው እያለ ይዞርብኛል ካሉት በኋላ ነጭ ወረቀት ላይ እንደ ነገሩ የተሞነጫጨረ ነገር ጽፎ ይሰጦታል። ትዕዛዙ ይለያያል። ወይ ወደ መድኃኒት ቤት አሊያም ላብራቶሪ ወይም አልትራሳውንድ ራጅ ብቻ እንደ በሽታው አይነት ያስፈልጋል ያሉትን ይጽፍልዎታል። እርስዎም ፊደል የቆጠሩ ስለሆኑ ምንም ተጻፈ ምን ብለው አይኖን ወረቀቱ ላይ ያንከረትታሉ። ምንም ያህል ቢማሩ ግን የዶክተሩን የእጅ ጽፈት ሚስጥር ሊደርሱበት አይቻሉትም። የጻፈው በምን ቋንቋ ነው ሊሉም ይችላሉ። ኢትዮጵያ ሁሉም ሐኪሞች በእንግሊዘኛ ነው የሚጽፉት። እርስዎ ግን የነርሱን እንግሊዘኛ ማንበብም ሆነ መገመት የእንጦጦ ዳገት ነው የሚሆንቦ። ግን ለምን የሐኪሞች እጅ ጽሑፍ ለምን አይነበብም? የቅዱስ ጳውሎስ ሆስፒታል መምህርና ሐኪም የሆኑት ዶክተር ናሆም ግሩም የእኔ እጅ ጽሑፍ ስለሚነበብ እንደ ሐኪም የማያዩኝ ሰዎች አሉ ይላሉ። ቆይ ዶክተር፣ በቅድሚያ አንድ ህመምተኛ ወደ ሐኪሙ ዘንድ ከገባበትና ወንበር ከያዘበት ጊዜ ጀምሮ አቅርቅራችሁ በሽተኛው የተነፈሰውን ሁሉ የምትጽፉት ለምንድን ነው አልናቸው። የተለያዩ ሰዎች ሊስማሙበት ባይችሉም ከስራ መስኮች መካከል እንደ ሐኪሞች የሚጽፍ የለም አሉን። ጋዜጠኞችስ ዶክተር? የእኛ ጥያቄ ነው። በፈገግታ የታጅበው ምክንያቱ ደግሞ አንድ ሐኪም ለህመምተኛው ሕክምና ካደረገ በኋላ የሰራቸውንና የተነጋገራቸውን በሙሉ መዝግቦ በታካሚው መዝገብ ላይ ማስቀመጥ ስላለበት ነው ሲል አብራሩ። ለበሽተኛው አገልግሎት ሲሰጥ የዋለ የተነጋገረውን የሕክምና አገልግሎት በአግባቡ መዝግቦ ካላስቀመጠ አገልግሎት እንዳልሰጠ ይቆጠራል። በቀን ለ50 ህሙማን አገልግሎት የሚሰጥ ሐኪም የ50 ታካሚ ታሪክ ሲጽፍ ይውላል ማለት ነው። ደራሲ ቢሆኑ ስንት መጽሐፍ ይወጣ ይሆን? የእኛ ሐሳብ ነው። ዶክተር ናሆም ሙያዊ ማብራሪያቸውን ይቀጥላሉ። ከዚህ በተጨማሪም በብዛት በጻፍን ቁጥር በጣቶቻችን ላይ የሚገኙ ጥቃቅን ነርቮች ስለሚደክሙ እንዳይነበብ ሆኖ ሊጻፍ ይችላል ካሉ በኋላ በተመሳሳይም በፍጥነት መጻፉ ራሱ የሐኪሞቹ የእጅ ጽሑፍ በቀላሉ እንዳይነበብ ከሚያደርጉት ነገሮች መካከል ይጠቀሳሉ አሉ። እንደ ኢትዮጵያ ባለ አንድ ዶክተር በርካታ ህሙማን በሚያክምባት ሀገር የእያንዳንዱን ታካሚ ታሪክ መመዝገብ የግድ መሆኑን ይናገራሉ። ደግሞ ወረፋ በበዛበት ወቅት አንዱን ህመምተኛ ካከመ በኋላ ሌላኛውን ለማከም ጥድፊያ ይኖራል። የእጅ ጽሑፍ ደግሞ እንኳንስ ተጣድፎበት እንዲሁም ሆደ ባሻ ነው። ዶክተር ናሆምም በዚህ ሐሳብ ይስማማሉ። ከዚህ የተነሳ ነው የሐኪሞች እጅ ጽሑፍ የማይነበብ ወይም ደግሞ የማያምር የሚሆነው ይሆናል በማለትም ይናገራሉ። ለዶክተር ናሆም ያቀረብነው ሌላ ጥያቄ የሐኪሞች እጅ ጽሑፍ ለምንድን ነው ከዘርፉ ባለሙያዎች ውጭ የማይነበበው? ዶክተር ናሆም ይመልሳሉ። የሕክምና ሳይንስ ራሱን የቻለ የሙያ ቋንቋና ቃላት ስላሉት ሰዎች እኛ የምንጽፈውን ጽሑፍ በትክክል ማንበብ የማይችሉ ይመስላችኋል እንጂ የጤና ባለሙያ ማለትም ነርሶችና ፋርማሲስቶች በቀላሉ ሊያነቡት ይችላሉ።
በተጨማሪም ይላሉ ዶክተር ናውም ሐሳባቸውን ሲያብራሩ የህክምና ሳይንስ ባጭርና በአጽሮተ ቃላት የሚገለጹ ብዙ አባባሎች ስላሉት ሐኪም የጻፈው ጽሑፍ ማንበብ ሊያስቸግር ይችላል አሉ። ለዚህ ማስረጃ ከፈለግን እርሳቸውም ለምሳሌ ካሉ በኋላ ቢአይዲ የሚለው አጽሮተ ቃል ይህን መድኃኒት በቀን ሁለት ጊዜ ይውሰዱ የሚል አገላለጽን ይተካል አሉ። ህመምተኛ ስለ በሽታው የማወቅ ሙሉ መብት አለው። ታካሚዎች ስለ በሽታቸው ስለታዘዘላቸው መድኃኒትና የምርመራውን ውጤት ለማወቅ የመጀመሪያዎቹና ባለሙሉ መብት ናቸው ይላሉ ዶክተር ናሆም። ይሁን እንጂ የህክምና ሙያ ያላቸው ራሳቸው የሐኪሞች የእጅ ጽሑፍ ሳይነበብላቸው ቀርቶ የመድኃኒት ማዘዣ ተመልሶ ወደ ዶክተሩ የሄደበት ጊዜ መኖሩንም ያስታውሳሉ። አንድ ሌላ ገጠመኛቸውንም ጨመሩ። ሐኪም መጥቶ እስኪያነብላቸው ድረስ ታካሚው መድኃኒት ሳይወስድ የቆየበትን ጊዜ አውቃለሁ አሉ። እንደው ለመሆኑ የዶክተሮች ጽሑፍ ላይ የተሰራ ጥናት ይኖር ይሆን? በህንድ ሀገር የሐኪሞች እጅ ጽሑፍ በትክክል መነበብ ካለመቻሉ ጋር ተያይዞ 60 ሺህ የሚሆኑ ሰዎች ሕይወታቸው ማለፉን በሀገሪቱ የተሰራ ጥናት ይጠቁማል። በእኛ ሀገርስ ቢሰራ ታዲያ ምን ውጤት ይገኝ ይሆን? ሌላ ጥያቄ ተነሳ። ከህክምና ስነ ምግባር አንጻርስ የእጅ ጽሑፍ እንዴት ይታያል? የህክምና ሳይንስ ስነ ምግባር አንድ ሐኪም የሚጽፋቸው ጽሑፎች ሁሉ ሰዎች በሚያነቡት መልኩ እንዲሆን ያዛል በማለት ዶክተር ናሆም መልሳቸውን ሰጥተዋል። እኛም እንደ ሐኪም በዚህ እናምናለን ብለው ሌሎቹም እንዲሁ እንመክራለን ብለዋል ዶክተሩ። በምዕራባውያኑ አሰራር አንድ ታካሚ ስለ ጤና እክሉ አንብቦ እንዲረዳ በኮምፒውተር ተጽፎ ይሰጠዋል። በኢትዮጵያ ግን በተለይም ከህመምተኞች ቁጥርና ካለው መዋቅር የተነሳ በእንዲህ አይነት ሁኔታ ጽፎ ማዘጋጀት አስቸጋሪ ነው ይላሉ ዶክተር ናው። አንዳንድ ሰዎች በህክምና ትምህርት ዓመት መጨረሻ አካባቢ ሲደርሱ ሐኪሞች የእጅ ጽሑፋቸው ኮርስ ይሰጣቸዋል ወይ በማለት ይጠይቃሉ ያሉት ዶክተር ናሆም በህክምና ትምህርት ውስጥ ስለ እጅ ጽሑፍ የሚሰጥ ትምህርትም እንደሌለ ይገልጻሉ። ስለዚህም በዶክተር ናሆም ማብራሪያ መሰረት ሐኪሞች የእጅ ጽሑፋቸው የማይነበበው በተለያዩ ምክንያቶች ሊሆን ይችላል። ነገር ግን ሰዎች እንደሚያስቡት የተለየ ትምህርትና የተለየ መልክ የለውም። የመጀመሪያው ምክንያት ተደርጎ የተጠቀሰው በተለይም ለሐኪሞች ጽሑፍ አለመነበብ መጀመሪያውኑ የሚጽፉትንና ቴክኒካዊ የሆነ ጉዳዩን የሚያውቁት ሐኪሞች እንደዚሁም ነርሶችና ባለሙያዎች ብቻ ስለሚሆኑ ነው። ስለዚህ ህመምተኛው በቀጥታ ከሐኪሙ የሚያመውን ነገር ወይም ደግሞ ያለውን የህክምና ምርመራ በተከለከተ ካልተነገረው በስተቀር ከጽሑፉ ተመልክቶ ሊረዳ አይችልም። ከዛ በተጨማሪም በሀገራችን የሐኪሞች ቁጥር ካለው ህዝብ ቁጥር አንጻር እጅጉን ያነሰ በመሆኑ ሐኪሞች በፍጥነት ስለሚሰሩ የእጅ ጽሑፋቸው እንደዚሁ የማይነበብበት አጋጣሚ እንዳለና ከዛ በተጨማሪም እንግዲህ ያሉት ሂደቶች በህክምናው ዘርፍ ያሉት ነገሮችና የቴክኒክ ቃላት ጉዳይ በማስረጃነት በዋናነት ሊጠቀስ እንደሚችል ከዛ ውጭም ሐኪሞች የሚጠቀሟቸው ምህጻረ ቃላት የሚያውቋቸው ራሳቸው ሐኪሞችና በህክምናው ዘርፍ የተሰማሩ ባለሙያዎች እንደሆኑ ገልጸዋል ማለት ነው። ለዚህ ደግሞ አስቀድመው የገለጹት ምሳሌዎች አሉ። በምሳሌዎቹ መሰረት እንግዲህ ምላሻችንን ያገኘን ይመስለናል። የህክምና ዶክተሮች ወይም ደግሞ የህክምና ባለሙያዎች የእጅ ጽሑፋቸው የማይነበበው በምን መልኩ ነው ስንል ጠይቀን ምላሽ አግኝተናል። ከዛ በተጨማሪ ምን ያህል እንግዲህ በሌሎች ሀገራት የተፈጠሩ ታሪኮችንም እንደዚሁ አንስተናል። በተለይ በህንድ በሐኪሞች የእጅ ጽሑፍ አለመነበብ ምክንያት በአንድ ወቅት እስከ 60 ሰው የሞተበት አጋጣሚንም ጠቅሰናል። የፋርማሲስቶችም እንደዚሁ የሐኪሞችን የእጅ ጽሑፍ ለማንበብ የሚቸገሩበት አጋጣሚም እንዳለ እንደዚሁ ተጠቅሷል ማለት ነው። ለማንኛውም በአጭሩ የሐኪሞች ጽሑፍ የማይነበብባቸው ሁኔታዎች እነዚህን ይመስላሉ። ምርጥ ሚዲያን ስላደመጣችሁ፣ አብራችሁን ስለምትሆኑ፣ እንደዚሁም ሰብስክራይብ ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ መልካም ጊዜ፣ መልካም ቆይታ።